ሴቶች እጅጉን ድንቅ እንደሆኑ አስባችሁ ታውቃላችሁ? ፈተናዎችን መቋቋም፣ ቤተሰብን መምራት፣ በዛሬ ውስጥ ነገን ማቅናት፣ ለለውጥ መትጋት፣ ፍቅርን መኖር፣ ትውልድን ማስቀጠል። በሴትነት ሂደት ውስጥ ደግሞ በርካታ አካላዊ ለውጦችን እናስተናግዳለን። ያልተጠበቀ ህመም፣ እንግዳ የሆነ ክስተት፣ የስሜት መለዋወጥም ሊያጋጥመን ይችላል። በየትኛውም የእድሜ ክልል ላይ ብትሆኚ ጤናሽን በተመለከተ ለሚኖርሽ ጥያቄ ዛሬውኑ አቅራቢያሽ ወዳለው የማሪስቶፕስ ማዕከል ጎራ በይ፣ አሊያም ወደ ጥሪ ማዕከላችን 8044 ላይ በነፃ ደውይ። በየትኛውም እድሜሽ ላይ ማሪስቶፕስ ኢንተርናሽናል ኢትዮጵያ። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ዘውትር በዚህ ሰዓት ወደ እናንተ የሚቀርብላችሁ ሳምንታዊው የጤና ጥበብ ፕሮግራማችን ተጀምሯል። እንደምታውቁት እንግዲህ ጤና ጥበብ ፕሮግራማችን ሰላም ሄልዝ ኮንሰልተንሲ ከአባይ ቴሌቪዥን ጋር በጋራ በመሆን ወደ እናንተ የሚያቀርቡት ፕሮግራም ነው። በዚህ ፕሮግራም ላይም በጤናው ዘርፍ ላይ ከፍተኛ አስተዋጽኦ እያበረከቱ የሚገኙ ግለሰቦችና የጤና ባለሙያዎችን እንግዳ አድርገን በመጋበዝ ያላቸውን እውቀትና ክህሎት ወደ እናንተ የምናደርስበት ፕሮግራም ነው። የጤና ጥበብ ፕሮግራማችን ዛሬም እንደተለመደው እንግዲህ ሁለት እንግዶችን ይዤላችሁ ቀርብ ያለው። ከኛ ጋር ብትቆዩ የተለያዩ ጠቃሚ መረጃዎችን ታገኛላችሁ። የሳምንቱ የጤና ጥበብ ቪዲዮም ሰዓቱን ጠብቆ ወደ እናንተ የሚደርስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ የጤና ጥበብ ፕሮግራማችን ተጀምሯል። እንግዶቻችን እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። እስቲ እንግዲህ ያው ከኔ ጋር እንተዋወቃለን። ያው ብዙ ስራዎችን በጋራ አብረን እንሰራለን። እንደው ለተመልካቾች ግን እንግዶቹ እነማን ናቸው የሚለውን ነገር እንጀምርና ፕሮግራማችንን ከትውውቅ እንጀምር። አመሰግናለሁ። መጀመሪያ የአባይ ቴሌቪዥን እንግዳ አድርጎ ስለጋበዘን በጣም አመሰግናለሁ አስቀድሜ። በመቀጠል ስሜ ዶክተር ሰለሞን ዳቢ ይባላል። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የአእምሮ ሐኪም ነኝ። በዛ ሰራለሁ። አሁን ደግሞ በግሌ ፕሮባርጆ የአእምሮ እና የሱስ ሕክምና ልዩ ክሊኒክ እዛ እመራለሁ ማለት ነው። በጣም አሪፍ። እሺ ወንድማችን። ስሜ ዮናታን ሊዮን ይባላል። እድለኝ ዮናታን እያልኩ ነው ራሴን የምጠራው። የጉድላክ የሱስ ማገገሚያና የስልጠና ማዕከል የሚባል ግብረሰናይ ድርጅት መስራች ባለራዕይና ስራ አስኪያጅ ነው። በጣም አሪፍ። እንግዲህ ሁለታችሁንም ጥሪያችንን አክብራችሁ ስለመጣችሁ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ። ጥሩ። ዛሬ እንግዲህ በዋናነት የተገናኘ ነው በተለይ ከዚህ ከሱስ ጋር ተያይዞ የተለያዩ ጉዳዮችን ለተመልካቾች ብናነሳ ብለን ስላሰብን ነው። እና ዛሬ በዋናነት ከሱስና ተያያዥ ጉዳዮች ላይ ብዙ ነገሮችን እናነሳለን ብዬ ተስፋ አድርጋለሁ። የጤና ጥበብ መደበኛ ጥያቄዎችም እንደው በተወሰነ መልኩ እንዳይቀር ወደ እናንተ የሚደርሱና በእናንተ አጋው ደግሞ ምላሽ የምሰጡባቸው ነው የሚሆነው። ፕሮግራማችን እንግዲህ እንደምታውቁት ጤና ጥበብ ይላልና ትልቅ ቃል ነው ውስጡ ያለው። እንደው ሁለታችሁንም እንደው ከዚህ ጥያቄ እንጀምርና እንደው ጤና ጥበብ ማለት ከእናንተ ሙያ እንዴት መግለጽ ይቻላል? ከእናንተ ሙያ ጋር ተያይዞ ማለት ነው። እንደው ከዶክተር ሰለሞን ልጀምርና። አመሰግናለሁ ስለ ጥያቄው። በጣም ሚስጥራዊ ጥያቄ ነው ጤና ጥበብ የሚለው። በእርግጥ ጤና የጤና ስንል እሱን የሚጠብቅ ደግሞ የጤና ሙያ አለ ማለት ነው እና ይሄ ሙያ በሳይንሳዊ ጥበብ የሚመራ ነው። የራሱ ክህሎት ያለው ነው። ስለዚህ ይሄንን ክህሎት አንድ ላይ ስናመጣው ጥበብ ነው። ጥበብ ስንል ደግሞ እውቀትን ወደ ዊዝደም የሚቀየት አፕሊኬሽን ወይ የምንተገብርበት እውቀትን የምንተገብርበት ነገር ማለት ነው። ስለዚህ ይሄ የጤና እውቀት በተግባር ወደ ህዝብ ጋር ሲወርድ ጥበብ ይሆናል። በተግባር ሲውል ማለት ነው። ይህንን ጤና ጥበብ ብለን ልንጠራው እንችላለን። በጣም አሪፍ። እንደው ዮኒ ከአንተ ጋር እያይዘ በተለይ እንደዚህ እንግዲህ በኋላ እንመጣበታለን በዝርዝር ወደት እንዴት ነው ወደዚህ ድርጅት ከመክፈት አንጻር ራዕይ ምንድን ነው የሚለው በኋላ እንመጣበታለን። እንደው ሲምፕሊ ግን ጤና ጥበብን እንዴት ትገልጸዋለን? ያው በአጭሩ ብዙ ተገልጿል። ብር ተከምሮ ጤና ከሌለ ዋጋ የለው። ስለዚህ መጀመሪያ ለጤናችን ቦታ መስጠት ይኖርብናል። እና ትልቅ እንትን አለው ውስጡ፣ በጣም ከባድ ነው። ብዙ ሰው በየራሱ የሚተረጉሙ አያልቅም። ሰፊ ነገር ይታየኛል። እኔ ግን ያው ብር ተከምሮ ጤና ከሌለ ዋጋ እንደሌለ አውቃለሁ።
ጤና ጥበብ ነው። አዎ በጣም አሪፍ። እስቲ እንደው ዛሬ ወደ ተገናኘንበት ዋናው ጉዳያችንን እንለፍና እንደው ሱሰኝነት እንግዲህ ያው ብዙ ሰው ጋር የደረሰች ትንሽ ቃልናት ግን ትልቅ ብጥብጥ ትልቅ ችግር እየፈጠረች ያለች ቃልናት ሱስ የምትለው አፓርት ማለት ነው። እንደው ከዛ አንፃር ወደ ሳይንሱ ትንታኔ እንመጣለንና ከዛ በፊት ግን የጉድላክ የሱስ ማገገቢያ ማዕከልና የስልጠናም ይሰጣል መሰለኝ። ስልጠና ማዕከል ነው፣ ግብረሰናይ ድርጅት ነውና እንደው እንዴት ተመሰረተ? ማህበሩን ለመመስረትስ ምን አነሳሳ ወደሚለው መጀመሪያ ነው። በኔ ምክንያት ነው የተጀመረው። እኔም በዛ ውስጥ ለ22 አመታት ተሰቃይቼበት ነበር። በሽታ መሆኑ ግንዛቤ ስላልነበረኝ በጣም ተሰቃይቼበት ነበር። ምንድነው ከሰቃዮቹ መካከል አንደኛው እኔ ብዙ አመት በዲጄነት ነው የምሰራው። ዲጄ ዮዮ በሚል ብራንድ ስም ነው የምታወቀው ፕሮሞሽንም ላይ። ግን ብዙ የአፍሪካ ሀገርም በኢትዮጵያ ውስጥ ተከፍሎኝ ብዙ ቦታዎችን ጎብኝቻለሁ፣ ብዙ ክለቦችን አድምቄያለሁ፣ ብዙ ሰርጎችን ደስ ደስ የሚሉ ቀናቶችን አድምቄያለሁ። ብዙ ብር የማግኘት እድል አለኝ እና ምንድነው ግን ሰርቼ እንዳልሰራሁ የሆንኩባቸው ጊዜያት ነበሩ። በቃ ሱስ የሚያደርገው ነገር እኔ አልገባኝም። ግን 30 ሺህ ብርም ላግኝ 100 ብርም ላግኝ አንድ አይነት እየሆነ ሆነብኝ። ግን ወደዚህ ነገር መጀመሪያ ላኮበኩብ የቻልኩት አጎቴን አርአያ በማድረግ ነው። በ7 አመቴ እኛ ፊት ነበር የሚቀመው፣ የሚያጨሰው፣ የሚጠጣው። ልጆች ነን። ከዛ በኋላ ደግሞ እንወደዋለን። ያው እንደ ማንኛውም ልጅ መኪና ስላለው መኪና ወደ ነበረ። ከዛ የቤትም ሲመጣ ደግሞ ይንከባከቡታል ቤተሰቦች፣ ከበውት ነው የሚስቁት የሚጫወቱት። ስለዚህ እሱን የመሆን ፍላጎት አደረብኝ። ስለዚህ እሱ እንደሚያደርገው ቢራና ሲጋራ ሰርቄ ታገኘው እያጨስኩ ምናምን እያልኩኝ ያው የመጀመሪያ ጊዜ ሲገባ ያስላል ምናምን ስል አንድ ዘመዳችን አለ እኛ ቤት የሚኖር መጣና የመታኝ ካልቾ እስካሁን አረሰው። ከዛ እናቴም ደግሞ መጣች። እሷም ደግሞ በጣም ቁንጥጫ አልበቃሽ ብሏቱላ አኝካኛለች። ከዛ በኋላ ደግሞ አባቴ ሲመጣ ደግሞ ተነገረው። ማታ ደርማቶሎጂስት ሐኪም ነው፣ የስፔሻሊስት የቆዳ ሐኪም ነው፣ ብዙ ሀገራት ይሄዳል። ከዛ እሱ ደግሞ ሲነገረው ተመትቻለሁ። ግን ያ በጣም የተመታሁት ምት እስካሁንም ያመኛል። ምንድን ነው እንድቀርባቸው አይደለም ቤተሰቦቼን ያደረገኝ፣ መሀላችን ጋፕ እንዲፈጠር ነው። ስለዚህ ብዙ ቤትም ያለው ያ ነው። ወላጁን በቁጣ ምናስቆም ይመስለናል ህጻናቶቹን። አሁን ደግሞ ብሷል የቴክኖሎጂው ምናምን፣ በቃ እነሱ የሚያወሩት ከባድ ነው። ስለዚህ እኔ በዛ መስመር ነው እንግዲህ እያልኩ እየገዛሁት የነበረው ነገር፣ ከቤትም እያጣሁ ሳንቲም፣ ያው ተማሪ ነኝ ከየት አመጣለሁ፣ ህጻን ነኝ፣ የተቀመጠ ሳንቲም ማንሳት ጀመርኩ። ያው ጎበዝ ተጫዋች፣ ኳስ ተጫዋች መሆን የሚፈልግ ልጅ ጎበዝ ኳስ ተጫዋች ጓደኞችን ያፈራል። እኔ ደግሞ በዚህ ዙሪያ ያሉትን ነው ጓደኛ ማድረግ የነበረው። ስለዚህ ያ ነገር እየባሰ እየባሰ ሄዶ ነው እንግዲህ ተገዢ አድርጎኝ፣ መጀመሪያ ስገዛው በሽታ አልነበረም። ከዛ የሆነ ሰዓት ላይ ገዛኝ እና አሰቃይቶኝ ነበር እና በዛ ምክንያት ነው እንግዲህ ወደ በጳውሎስ ሆስፒታልም በነ ዶክተር ሰለሞንም እገዛ ሰው ጠቁሞኝ ነው መጀመሪያ። በቃ ደም መጥፋት ሁላ ደርሼ ነበር እኔ ልሞት። በቃ ማለት እኔ የምጠቀመው ሰብስታንስ ነው ይሄ ማሪዋና። በቀና 16 ስቲክ ምናምን ነበር የማጨሰው እና እንደገና ደግሞ ጫት በደንብ እኔ ቃምኩት። ሲጋራ እንደውም አንዳንድ ጊዜ ስቅም የሆነ ጊዜ ላይ በጣም ኦቨር ሆኖብኝ ሰው በኮካ ሲቅም፣ እኔ ድራፍት አፕሪቲቭ ጨምሬ ነበር እንደ ኮካ የምጠቀመው ስቅም። ከዛ መሀል ላይ ደግሞ ዊድ አለ ድብልቅ ብዬ ማታ ደግሞ ከዛ አልኮል ነው የምጠጣው ቶሎ እንዲሰብርልኝ፣ አለበለዚያ ይሄ ጭንቅላቴ በመዶሻ የተመታው ነው የሚመስል። ግወ እስከ ትንሽ በረድ እስከ ዛፍ ላይ ወጣ አይደል የሚባለው። ከዛ ለመውረድ የኔ ረጅም ዛፍ ላይ ነው መሰለኝ የወጣው እና ለመውረድ በጣም ትግል ነበር። በጣም ያ ስቃይ ከባድ ነበር። ብዙ ነገር አሳልፈ። አዎ። ከዛ በዛ የተነሳ ነው እንግዲህ በጳውሎስ ሆስፒታልም 2 ጊዜም አገር ሽቶብኛል ገብቼ ከዛ ልድን ቻልኩ ማለት ነው። ታኝተኔ ታከምከው ጳውሎስ ታኝቼ? አዎ። አንድ ሰው ታክሲ ላይ በቃ እኔ ጠዋት ስነሳ ልክ እስከ 10 ሰዓት ዲጄ ነሳርቼ 12 ሰዓት ላይ የሚቀሰቀሰኝ ሞት ነበር። እኔ በቃ ያንቅ ቫይብሬት አደርጋለሁ። ምንድነው አልኮል ለምጄ ነበር። የሆነ ሰዓት ላይ ቢራና ድራፍት ውሃ ሆነብኝ። ስለዚህ 8 መለኪያና 10 መለኪያ አረቄ ጠጥቼ ነበር እኔ ኖርማል መሆኑ። ብዙ ሚሊዮኖችም አሁን እየሰቃዩ ይገኛሉ። በየአረቄ ቤቱ፣ በየጠጅ ቤቱ፣ በየጫት ቤቱ ብንዞር ስንት ሚሊዮን ህዝብ እውቀት ይዞ ስንት ነገር ይዞ ከባለሀብትነት ወደ ዝቅተኛ ህይወት ገብቶ
ወደ ዝቅተኛነትም ደግሞ እየተንደረደሩ ያሉ ሰዎች አሉ። ገብቷል? ገና እንትን ብለው ግን ያሳቃያቸው በሽታ መሆኑ ግን ዛቤ ስለሌላቸው ምክንያቱም አሁን አንድ ሱሰኛ ልጅ እንደዚህ ቢሆን ደስ ይላል ቢባል አይፈልግም። ካንዴ የቤተሰብ አካል እንደዚህ ቢሆን ደስ ይላል ቢባል አይፈልግም። ግን እንዴት ይዳል? ግን ዛቤ ይለም እኔም ግን ዛቤ ይለኝ። ስለዚህ ያ ነበር ያሳቃየኝ። የሆነ ሰው ነው በቃ ጠጥቻለሁ ቀን ሙሉ ሰው ነው ዳምፔል ሲያነሳ ምናምን ዳምፔል ይሰራል ጥንቻ ለማውጣት የኔ ዳምፔል ብርጭቆ ነበረች ቀን ሙሉ ጠጥቼ ምናምን ነበር ስራም ገባው ከአንድ ያንን ከጠጣው በኋላ ነው ሰው ምግብ ሲያገሳ እኔ አረቄ አረቄ ማገሰው 8 መለኪያ 10 መለኪያ በባዶ ሆዴ ማለት ነው። አለበለዚያ ይፈልገ ክትፎ ናብላስ ምናምን ይሉኛሉ። ከዛችን መታከል ይዤ እንዴት ሏል ተግባ ከጠጣው በኋላ ነው በቃ እምበለው ሱም ትንሽ ነገር በላና ከዛ መጠጣት ነው የኔ እንትን ሆነ። ግን ይሄ የኔ ላይፍ አይደለም ላለው ምክንያቱም በኢኮኖሚም ይዋጀኩ ነው ቤትም ደግሞ ያው ካሉት በታች ከሞቱት በላይ ይሏል። እስቲ ካሉት በታች ከሞቱት በላይ ከባድ ስድብ እኮ የለም በቃ ያና እንዲ ከመሆን ደግሞ ጤናዬም በጣም የእንዲ ሰማይን ምድር ነበር የሚጣበቅብኝ ከመጠጣቴ በፊት። ከዛ ከጠጣው በኋላ ነው ትንሽ ኖርማልም ሆኖ ከዛ እንዲ ከመሆን ምናምንና ከእግዚአብሔርም ጋር እጣላ ነበር ምክንያቱም የኔ ላይፍ አይደለም ይሄ እል ነበር። ብዙ ጓደኞቼንም አጥቻለሁ በዛን ጊዜ አብሬ የነበሩ በቃ እንደ ቀልድ ነው በቃ እንተና ምናምን ሲባል ቪዛ ተመታለት ነው ተብሎ ኖርማል ሆኖ ጨዋታ የሚቀጥለው ገብቷል። ከዛ እንዴ ነው በቃ ምናምን ይያልኩኝ ታዘባለሁ ራሴን ግን እንዴት ልውጣ አልችልም ተገዥሆኛለሁ። ስገዛው ሌላ ነው ሲገዛ ደግሞ እኔ አይደለሁም በቃ ጣጣ ይለኛል እንዲያርግ ይለኛል ሂድ ይለኛል በዚህ ጋር አሁን ጨምርበት ይለኛል እንደፈለገ የሚያዘኝ ማለት ነው። እኔ አይደለሁም ከባድ ነው ሰይነት በጣም ከባድ ነው በጣም እንደውስ ወደ እንግዲህ አንተ እንዲያልኩ ልጥራከ ለፕሮግራሙን ቀለል ዲለኝ እንዲያመጭ እንደው ከሞያ አንጻር ደግሞ እንደው ሱሰኝነት እንዴት ይገለጻል? አንተ ሱሰኛ ሆነ የሚባለውስ መቼ ነው የሚለው ነገር እስቲ እኔ ደግሞ አመሰግናለሁ። መጀመሪያ ሱስ ምንድነው የሚለውን ብናይ ጥሩ ነው። አዎ ሱስ በአጠቃላይ ያንድን ሰው ባህሪ ሐሳብ ስሜት የሚቀይር ሱስ እንደማንኛውም ህመም የሚታይ ምክንያቱም መገለጫዎቹ እና መንስኤዎቹ ብዙ በመሆናቸው አንደኛው ተፈጥሯዊ ሌላው ደግሞ አካባቢያዊ ተጽዕኖ የሚደረገ ነገር እነዚህ አንድ ላይ ሲሆኑ አንድ ላይ ስናመጣቸው እነዚህ ሱስ ምክንያቶች ሊሆኑ ይችላሉና ለምሳሌ ሱስ ስንል አንድ በአራት መመዘኛዎች መውሰድ እንችላለን። የመጀመሪያው መመዘኛ ከቁጥጥር ውጪ መሆን out of control መሆን አንድ ሰው አምጣምጣ ሊለው ይችላል። አሁን ቀደም ዮናታን ሲገልጽ እንደነበረው ከሱ ቁጥጥር ውጪ አምጣምጣ ይለዋል። ጧት ትንሽ ተቀማሉ ብሎ ወጥተው ከሱ አቅም በላይ ሆኖ ቀኑ ሙሉ ሲፈልግ እሱን ሲያደርግ እና ወዘተ ይውላል። ትንሽ ተቀማሉ ብሎ ሳይ አውቀው ወደ ከፍተኛ መሄድ እነዚህ ከቁጥጥር ውጪ እና እነዚህና እነዚህ ለምሳሌ ሌላው ደግሞ ለምሳሌ አቆማሉ ብሎ መሞከር በራሳቸው ጥሩ እንዳልሆነ ያውቃሉ። አሁን ቀደም እንደገለጸው ይሞክራሉ ተወሰነ ቀን ያደርጉና እንደገና ተመልሰው ወይ ደግሞ ትንሽ ለመቀነስ ይሞክራሉ ሲቀነሱ አይችሉም እንደገና ተመልሰውና ከቁጥጥር ውጪ መሆን ነው። ሁለተኛው መመዘኛ የሶሻል ኢምፔርመንት ምንለው ወይ ማህበራዊ ነገሮችን ማድረግ አለመቻል ወደሚለው ይሄዳሉና እዚህ ውስጥ ቤታቸው ውስጥ ይሆን በስራቸው ቦታ ቢሆን በሌላ ቦታ ማህበራዊ ሚናቸውን መወጣት ያቅታቸዋል። ጎረቤታቸው የሆነ ችግር ቢኖር ወይም አካባቢያቸው የሆነ ችግር ቢኖር ለመድረስ ምናምን ጊዜ የላቸው ማድረግ አይችሉም። ስለክፉ ስለሆነ ሳይሆን ወይንም ሰዎቹ የተለየ ነገር ሆኖ ሳይሆን ከሱሱ አንጻር ጊዜያቸውን ሐሳባቸውን ሁሉ በሱሱ ስለሚወሰድ ማህበራዊ ነገርን መወጣት ያቅታቸዋል። ሶስተኛው ደግሞ ሪስኪ ዩዝ ምንለው ነው አደገኛ ሁኔታን በአደገኛ ሁኔታ ውስጥ ይያሉ መጠቀምን ካትታል። ይሄ ደግሞ ለምሳሌ ቀደም እሱ እንደተናገረው አይነት ማሪዋና ወይ ካናቢስ ወስዶ አንድ ሰው ለምሳሌ ቢያሽከረከር ወይ ስለት ያለው ነገር ቢጠቀም ወይም ደግሞ ጉዳት እንዳለው ህመም እንዳለው እየተነገረው ይሄ አይነት ህመም አለ ብሎ ዶክተር ነግሮት ከዛ ለማቆም በራሱ እንደማይችል
ያን ያወቁም ማሰድ ይሄ ሪስክ ዩዝ ወይንም አደጋ ያለ ያወቁም በዛ ውስጥ መቆየትን ያመለክታል። የመጨረሻው እና አራተኛው መመዘኛ ፋርማኮሎጂካል ኢፌክት ምን ነው እንትን ነው። እሱ ደግሞ አንድ ሰው ለምሳሌ በትንሹ ይጀምራል። ለምሳሌ ቀደም እንዳለው 16 ስቲክ ደርሷል እሱ ባንዴ ዛይ ደረሰም አንድ ይወስዳል ሁለት ይወስዳል መጀመሪያ ላይ ከዛ በኋላ ይሄ ውጤት መምጣት ያቀተዋል ውጤቱ ባዶ ይሆንበታል። ስለዚህ በሚቀጥለው ሳምንት ወይ ከዛን አራት ስቲክ ያለ እስከ መጨረሻው መሄድ ማለት ነው። መጠጥም ላይ ሲሆን እንደዛው ለምሳሌ ሁለት መለኪያ መጀመሪያ ላይ ግማሽ መለኪያ አንድ መለኪያ ይያሉ ቀስ በቀስ ለምሳሌ ጠርሙስ የሚጠጡ ሰዎች አሉ 1 ሊትር ተኩል 2 ሊትር የሚጠጡ ሰዎች አሉ። እንደውም የሚገረሙ ጀማሪዎች በሁለት መለኪያ ሲሰክሩ ሲያው የሚገረሙ ይሄ ቶለራንስ እንለዋለን። በርግጥ አደጋም አለው ሲቆም ደግሞ እዚሁ ላይ ፋርማኮሎጂክ ብለን ምን ተራው አንድኛው ዊዝድራዋል እንለው ነው። ይሄ ዊዝድራዋል ማለት አንድ ሰው ካቆመ በኋላ ያንን የሚያጠቀሙ ሱስ ሲያቆም የሚመጡ የምልክቶች እና ሳይን ኤንድ ሲምፕተምስ ሊሆኑ ይችላሉ። ለምሳሌ አንድ ሰው መጠጥ የሚጠጣ ሰው ቢያቆም ከ6 ሰዓት በኋላ መጀመሪያ የሚመጣው ምልክት መንቀጥቀጥ ይሆናል እና በሚቀጥለው ማለዳ ላይ መንቀጥቀጡም አለ ማላብ አለ መፍራት ማለት እና ሌሎች የሌሉ ነገሮችን መስማት ሌሉ ነገሮችን ማየት ሁሉ ይከተላሉ። ከዚህ ጋር ተያይዞ በሰውነት ላይ እንደሚሄድ ነገር መስማት እና ማቅለሽለሽ እንቅልፍም ቢማለት በሚቀጥለው ቀን እንደዚህ አይነት ምልክቶች አሉና ሰዎች ለመቀነስ ወይንም ለማቆም ሲሞክሩ እንደዚህ ነገር ስለሚሆነባቸው ይሄን ፍራቻ በሚቀጥለው ቀን ለምሳሌ መጣጥ የሚጣጣ ሰው ወዶ ሳይሆን ጧት ኖርማል ለመሆን ጧት ላይ ለምሳሌ ጁን ከተቀጣል ቤት ውስጥ ከሆነ በጣም አሳፋሪ ነው የሚሆነው ነገር ቃማዝን በጣም ስለሚቸገር በጧት በሌሊት ማንንም ሳይያወጣው አንድ መለኪያ ቢጣጣ ኖርማል ነው የሚሆነው። ጧት የሚጣጣው ኖርማል ለመሆን ነው እንደማንም ሰው ስራ ለመሄድ ላብ የሚያልበውን ያቆማል እንደዚህና ይሄ ነው። ይሄ እነዚህ አራት ካራቱ ነገሮች ተወሰኑት ሲሟሉ አንድ ሰው ሱስ እንላለን። ሱስ በሽታ ነው። ሱስ የሚታከም ባዮሎጂካል ምክንያቶች አሉት፣ ሶሻል ምክንያቶች አሉት፣ ሳይኮሎጂካል ምክንያቶች አሉትና በዝርዝር መሄድ እንችላለን። አማሪፍ እንደው የሱስ አይነቶች የሚለው ነገር እስቲ እናንሳ። መከተም ሰው ሱስ ሲባል አጠቃላይ ለበሽታው የተሰጠ ስያሜ ነውና እንደው ንጥል አርገን እስቲ ማየት ብንሞክርስ? አዎ ሱስ በሁለት በአጠቃላይ መከፈል እንችላለን። አንደኛው ንጥረ ነገር ጋር የተያዘ ሰብስታንስስ ማለት እንችላለን። ሰብስታንስ እንደ አልኮል። ሁለተኛው ደግሞ ይሄ ንጥረ ነገር ያልሆኑ ለምሳሌ ኢንተርኔት ጋር የተያዘ ችግር ሊሆን ይችላል፣ ወይንም ጋምብሊንግ ቁማር ሊሆን ይችላል እና ሌሎችም ደግሞ ማህበረሰባችን ውስጥ እንደከባድ የሚታዩ ሌሎችም ደግሞ ሱስ አይነቶች ንጥረ ነገር ያልሆኑ ነገሮች አሉ ማለት ነው። እሱ በብዛት ያጋጥማሉ። ሰዎች እንደዚህ ይቸገራሉ። አገራችን ላይ ያለውን ቁጥር ማንሳት እንችላለን። እንደው በሱስ ተጠቂ የሆኑ ማህበረሰብ እንደው ከግምት አንጻር እኛ ጋር ያው የጥናት ይሹም አለ እንደው ግን ግሮስ የሆነ ነበር ማንሳት እንችላለን። ጥቁጥሮች አሉ ግን እንዳው እንደዚህ ብሎ መጥቀስ ባይት ለማስቸግርም ግን በቁጥሩ ሲግኒፊካንት እንደሆነ ግን እናውቃለን። በአሁኑ ሰዓት ለምሳሌ ከዚህ ቀደም በሀገራችን ውስጥ በጣም የተለመዱት ጫት፣ አልኮል፣ ቶባኮ፣ ትንባሆ ምንለውና አሁን ጋንጃ እንደዚህ ነበሩ። በአሁኑ ሰዓት ደግሞ በጣም በማይጠበቅ ሁኔታ ድራግስ እየመጡ ነው። ድራግስ ስንል ኦፖይድስ ምንላቸው እንደ ሄሮይን አይነት በሎካል ስሙ ጉድራ ይሉታል። ይህም በብዛት በተለይ ወጣቶች በአንዳንድ አካባቢ ላይ በብዛት መጠቀም ተጀምሯል። እጅግም ደግሞ አደገኛ የሚያደርገው ይሄ ድራግ ምንለው በመርፌ መወሰዱ ነው እና በመርፌ ሲወሰድ ደግሞ አደጋው ብዙ እጥፍ ነው። አንደኛው ኦቨርዶዝ ያጋልጣል፣ ሌላው ደግሞ ለኢንፌክሽን ለሄፓታይትስ እንደ ኤች አይ ቪ እና ሌሎች ተላላፊ በሽታዎች ስለሚያጋለጥ ይሄ መርፌ አሁን በጣም እየተለመደ ያለና እጅግ አደገኛ የሆነ እየሰፋ እየመጣ እንዳለ እናያለን። ያው እነዚህ አነቃቂ የምንላቸው እንደ ኮኬይን፣ ሜታምፌታሚን ሌሎችም የጫት ዝርያ የሆኑ ነገሮች ናቸው። እነዚህ በከተማችን ውስጥ በብዛት እየታዩ ነው። ስለዚህ አሳንሰን የምናየው አይደለም ቁጥሩ። በተለይ አሁን ትምህርት ቤት አካባቢ ትራማዶል በጣም የተለመደ ሆኗል። ይሄም እጅግ በጣም የሚያሳስብ አሳሳቢ ጉዳይ ነው እና ሱስ ሌላው መገለጫው ቅድም ዮናታን እንደገለጸው ከትንሽ ቀስ እያለ ያደገ መሄድ መሆኑ ነው። መጀመሪያ ላይ ሰፈር ውስጥ በሚደረግ ትንሽ ነገር ይጀምራል።
ከዛ እየተጨመረ እየተጨመረ እና መጨረሻ ላይ መውጣት ቀደም እንዳልኩት ወደ ኋላ መመለስ እስከሚያቀጥ ድረስ የሚሆን ነው። ሆኖም ግን የሚታከም ነው። እንደ ማንኛውም ህመም ይታከማል። ማገገም ይቻላል። ከሶስት ማገገም ይቻላል። ተመልካቾቻችን የተከታተላችሁ የምትገኙ ሳምንታዊው የጤና ጥበብ ፕሮግራማችን ነው። ከእንግዶቻችን ጋር ቆንጆ ቆይታ ያደረግን ነው የምንገኘው። ካፍታ ቆይታ በኋላ ዳግም እንገናኛለን። አብራችሁን ቆዩ። ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና ቲፕሶችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን ሰብስክራይብ፣ ላይክ፣ ሼር በማድረግ አብሮነታችሁ አይለን። ጤና ይስጥልን። ተመልሰናል ተመልካቾቻችን፣ የጤና ጥበብ ፕሮግራማችንን እየተከታተላችሁ ነው የምትገኙት። ከእንግዶቻችን ጋር እንግዲህ በሱሰኝነት ዙሪያ ላይ የተለያዩ ጉዳዮችን እያነሳን እንገኛለን። ወደ መደበኛ ጥያቄያችን እንለፍና እስቲ ከአንድ እስከ አስር አንድ ቁጥር ጥራዩኝ። ስምንት። እንግዲህ ያው ከ20 ዓመት በላይ በሱሰኝነት እንዳሳለፍ ቅድም የተወሰነ መረጃ ሰጥተናል። እንደው ከዛ አንጻር በዚህ ዓመት ጉዞ ውስጥ ያሳለፍካቸው እንግዲህ ጥሩ የሆነ ህይወት አለ ብዬ አላምንም። ምክንያቱም ብዙዎቹን ቅድም ትገልጻቸው እንደነበረው በጣም ከባድ አንተን ወደ ቁልቁለት ሲወስድህ የነበረ የህይወት ዘመን ነው ብዬ ነው የማስበው። እና እንደው ከዛ አንጻር በቃ ሱሰኛ መሆንህን በጣም የጠላህበትን ቀን ታስታውሰዋለህ? እንድጠላ ያደረገ ቀን ምንድን ምን አይነት ነው? እስቲ ንገረን ምክንያት ካለው። አንዴ እኛ ቤት ውስጥ ህፃን ልጅ ነበረች እና እሷን ተይ ምናምን ስል ከአንተ እሷ ትሻላለች ዝም በል ተባልኩ። ቤት ውስጥ አስንቆኛል ማለት እኮ አናዶኛል። ራሴን ማጥፋት ሁላ ፈልጌ ነበር ያን ቀን። ስለዚህ ሱሰኝነት ከባድ ነው። አዎ ማለት የሆነ ትንሽዬ ልጅ እኮ ሶስት ዓመት ያልሞላች ልጅ ነች። ረፊ ምናምን ስል ከአንተ እሷ ትሻላለች ተባልኩ። እማትረብ እና እንደው የሀያ ሁለት ዓመት በጣም ብዙ ነው እና ከታች ጀምሮ እንግዲህ እየጨመረ እየጨመረ እንደመጣ ነግረህናል። እንግዲህ እንደው በዙሪያ ያሉ ሰዎች ምን ነበረ በዛ 22 ዓመት ጊዜ ውስጥ የሚሉ ቤተሰብ ይላል። ያው ቤተሰብ ሁሌ ሲቆጭ ነው የምናየው አደለ? ምክንያቱም ለአንተ ትልቅ የሚያስበው ቤተሰብ ነው። ከዛ ውጭ ያሉ ሰዎች፣ ማህበረሰቡ ጋር ያለ ተቀባይነት ምን ነበረ? ሱሰኛ በነበርክበት ጊዜ አሰሪዎቼ፣ ያው እንዳልኩ ብዙ ዓመት በዲጄነት ነው የምሰራው ነው። ልክ ዮዮ ዲጄ ዮዮ በሚል ብራንድ ስም ነው የምታወቀው ና ደሞዝ ሊቀበል ሲል ሌሎቹ እኔም አብሬ ይቀርባሉ። ደሞዝ ልትቀበል ነው እባላሉ። አዎ ምናምን ላሉ። ከዛ ዌተሮቹ ምናምን ይስቁብኛል። ያው ጓደኞቼ ናቸው ግን ያው ይስቃሉ። ከዛ በቃ እሺ ይሰራል ይምናል። ለአንተ ራሱ ሌላ ሂሳብ ሰራተኛ ያስፈልጋል እባላሉ። እሺ እስቲ ምን አድርጌ ነው ምናምን ስል ይኸው ና እሺ ምናምን እባላ በአንድ ይኸው አስር ቢራ ጠጥተሃል፣ 300 ብር ዘውደው አንድ ጥብሶ በልተሃል፣ በሁለት በሶስት ሲባል ከሚቀጥለው ሁላ ወስጃለሁ። ማህበራዊ ቀውሱ ትልቅ ነው ራሱ። አዎ ስለዚህ በግምት የሚኖር ሰው ነው የነበርኩት። ብዙ ዓመት በግምት የሚኖር ሰው በቃ በዚህ በኩል ሄዳ አገኛለሁ፣ ከባድ በቲፕ ገና ይሰጡኛል ምናምን እያሉ በራሴ አልመራም፣ ሴፍ አላረግም፣ ይሄን እንዲባረግ ይሄን እንዲባረግ አልልም፣ አላቅድም። ከእቅድ ነጻ ነኝ። ባቅድም ስኬታም አላደርገው። ከዛ ደግሞ የሚያከብሩኝ የነበሩ ጓደኞቼ ሲንቁኝ፣ ማለት ብዙ ሰው ኮንት ከባለ ሀብት እስከምኑ እስከ ብዙ አይነት ሰው ነው የምትተዋወቁ ዲጄነት ላይ፣ ኳስ ተጫዋቹንም፣ ሹፌሩንም፣ ሌባውንም፣ ዶክተሩንም፣ ፓይለቱንም የተለያየ አይነት ሙያ ነው ያለው እዚህ ዓለማችን ላይ እና ቧንቧ ሰራተኙ፣ ጨ ሰራተኙ፣ በያጁንም ሁሉንም ታገኘዋል። እና ብዙ አይነት ጓደኛ አለኝ እና አክብረውኝ ይመጣሉ። ሙዚቃ ጎበዝ ነህ ምናምን ይላሉ። ግን የራስህን ብትከፍት ምናምን ብሎ ደግሞ የሚመክሩኝ እኛ ሌላ ቤትም እኮ ዲጄ አለ፣ አንተን ግን እንድታድግም ስለምንፈልግ ነው ምናምን የሚሉኝ ደግሞ አሉ ጓደኞቼ። ግን አልለወጥ ስላቸው በቃ ፊት የሚነሱኝ ነበሩ። ገብቷል? ያ በቃ ተስፋ እያስቆ የሆነ ሰዓት ላይ እየቦረኩ መጣው። ያው ጤናም የበላኸውን አይደል የምትመስለው፣ ጭንቅላትም የሰጠውን ነው የሚመስለው፣ ፊትም ደግሞ የበላኸውን ነው የሚመስለው። እና እኔ የበላሁትን የጠጣሁትን መሰልኩኝ ማለት ተጠባበሰ። የጠጣሁትን ያጨስኩትን የመሰልኩት የቃምኩትን
ከዛ ምን ያው ውስጥ ሲጠባበስ ደግሞ ውጪ ሲጠባበስ እንደዛ ውስጥ ምን ያህል እንደተጠባበሰ ማውቅ ይቻላል። እና አንዳንዶቹ እንደው ቀይወጥ ውስጥ አሳድረሽ ነው እንዴ ምናም ይሉኛል አይኔን የዘን ቀይ ያበራ ነው ምናም ይሉኛል። እና ሰውነት የሚያለቀ መጣ ደካማውንኩኝ ገብቷል ደስታ ጠፋ ከኔ ህይወት። ያ ነው በቃ ይሁን ሰዓት ላይ እንደው ደም መጥፋቱላ ጀመርኩኝ። እንዳልኩ ስምት መልክ ያሰር መልክ ያጠጥቼ ነበር እኔ የምነቀው። ከዛ ይሁን ሰዓት ላይ በቃ አቅም ያንሰኛል ስል ጊዜ በቃ መሞቴ ነው ምናም በመለበስ ሰዓት ነው ወደ ቦሌ መድኃኒዓለም ነበር መሳረው ብላክ ኤንድ ዋይት የሚባል ቤት በጣም ብዙ ገዛ አርገውልኛል። እዛ ቤት ባለቤቶችም እነግሩም እነ ጆንሰን የሚባሉ አሁን በጣም ጥሩ ትልልቅ ቦታ ላይ ነው ያሉት። ያላደረጉልኝ ነገር የለም እኔ ሰው እንደሆነ እና ግን ሱሴ በቃ ደሞዝ እንኳን እንጨምርለት ብለው ቢያስቡ ተሞተበታለ ገብቷል ተሞት አይጨምሩልኝም። ለምንድን ነው ለጥቅም አለው ለመጠጥ ነው በቃ እኔ እንዳልኩ 30 ሺህም ላግኝ 100 ብርም ላግኝ አንድ አይነት ህይወት ሆነ ምን ሆነው። ስለዚህ ብዙ ነገር አድርገውልኝ ነበር። ከዛ በኋላ ነው እንግዲህ ወደዛ ይሄድኩ ወደ ቡላክ ኤንድ ዋይት ይሄድኩኝ ፒያሳ ወደ ካሳንችስ ታክሲ ገብቼ መጨረሻው ወንበር ላይ ተቀምጬ ይያሉ ነው አንድ ሰው መጣና እንዴት እንደተጸየፈኝ ሊገባ ብሎ ሸጥቼው። ከዛ እኔ ደግሞ ከጠጣው ምንም ችግር የለብኝም እንትን ያቀምም ስለሚመጣ የውሸት አቅም አለ እና ሱስ ለይመጥ ምንም ችግር የለ ልጣለው አልኩና ምን እንዳረጋጋኝ አላቅም ተረጋጋው። ከዛ ወድጅ አይደለም በቃ ካልጠጣው ከሞት ጋር ነው የሚያታግለኝ የሚል መልስ ሰጠሁት። ስለው ጊዜ የዛሬ 7 አመት አካባቢ ነው ወደ ጳውሎስ ሆስፒታል ጠቆመኝ። ያኔ 5 አልጋ ብቻ ነው የነበረው እንደገና በነጻ ነው። ከዛ አሁን እንግዲህ ለአንድ ሰው 90,000 100,000 እየተባለ ነው አሁን አንድ በኋላ የምናገሩሳቸው ጋር ነው የህዝቡን ያማከለ አርገን ተብሎ 50,000 ብር ለአንድ ወር የሚያስከፍሉት ዶክተር ሰለሞን በጣም ነው ማክብራቸው ከኛ ጋር ብዙ ስራ ስላላቸውና ወደዛ ወደ ጳውሎስ ሆስፒታል በጧት እየተንቀጠቀጥኩ ነው ሳልጠጣ የሄድኩት። እንትን ስል ዶክተር ሙሉቀን የሚባል ነው ያገኘሁት የነበረው። ከዛ አድነኝ ነው ያልኩት በቃ አድነኝ ነው ያልኩት ይዳናል ብለውኛል አድነኝ ያልኩት እንጂ በሽታ መሆኑን ነግሮኝ አይደለም ይዳናል ስላሉኝ የሄድኩት። ስለዚህ አድነኝ ስለው ሁኔታዬን አየ እየተንቀጠቀጥኩ ነው። ልክ አንድ ሰው ሲወጣ በአራተኛው ቀን ምናምን ነው እኔን አስገባኝ። አንድ 5 አልጋ ስላለ አስቀድሞኝ በቃ ልሞት ነበር እሺ ይሄኔ በቃ ተረስቻለሁ። ከዛ ጋባው ወር ከ6 ቀን ቆየሁ። አሁን አንዳንድ ሰው ራሱ ሳይድን ሌሎች እንዲድኑ የማይፈልግ ሰው አለ። አሁን መዳን ፈልጉ እንኳን አንዳንድ ሰው እዛ በትገባ በትልልቅ መርፌ ወቅተው ያጀዝቡሃል ምናምን የሚባሉ የተለያየ የውሸት መረጃ ይሰጣል። ብዙ ሰው መዳን እየፈለገ ግን ምንድነው አይደለም እኔ ሉያዚፓ የሚባል መዳኒት ነበር የሚሰጠኝ። ከዛ ያው በኋላ ዶክተር የሚናገሩት ይሆናል ባለሙያዎቹን አንድ ባለሙያ ሲነግረኝ ያው ባንዲ ማቆም ስለማይቻል ማረጋጋ እንደመጠጥ እንደምን ምክንያቱም የመጀመሪያ ቀን 4 ይሰጠኛል ከዛ 3 ከዛ 2 ከዛ 1 እንደዚህ 5ኛው ቀን ለያምጣምጣ የሚለው ይለቀኛል። ሲለቀኝ ቪታሚን ነው የሚሰጠው ምግብ እንደተበላ ምክንያቱም ባንዴ ማቆም አይቻል። እኔ አሁን በማይበት ቦታ አንዳንዶች ባንዴ ሲያቆሙ የነርቭ ችግር አጋጥሟቸው አልጋ ላይ የተኙ ሰዎች አሉ። እስከ ሞትም የሚያደርሳቸው አሉ። ይሄ ብቻ የመውራት ብቻ የመሳቀም የሚገቡ አሉ። ከዛ ያ ስላለ ባንዴ ስለማይቆም ያ እንደዛ ይሰጥና በአምስተኛ ቀን ያው ቪታሚን ይሰጣል። ከዛ ራስን እንድታዳምጥ ጤነኛ ይኮናል በቃ ያምጣምጣ የሚለው ይተውሃል። እንግዲህ ራስን እያዳመጥክ ይለቀሃል። ይሄ ከተገዥነት ወደ ገዥነት ትቀየራለ እዛ ውስጥ እና ከዛ በኋላ ሶጣ ምን አደርጋለሁ ራስን የምታዳምጥበት ቦታ ስፖርት እየሰራ ይሄ ተበላሽቶ የነበረውን ሰውነትን የምጠጋግንበት እዚህ ጋር ጎደለ እዚህ ጋር ጎደለ ብሎ የሚገባ ምግብ ትበላለ ስፖርት ሰራለ። ከዛ ውጪ ሶጣ ማንን ነው ማግኘት ያለብኝ ምን አይነት ጓደኞች እንዲኖሩኝ ያስፈልጋል ራእይስ ምንድነው ብሎ የሚገነባበት ቦታ ነው ራስን ሰነልቦና በጤናም በምንም ራስን የምትገነባበት ቦታ ነው። ከዛ እኔ ወር ከ6 ቀን ቆየው እንደዛ ተሽሎኝ በቃ ካሁን በኋላ ለመለስም ብዬ ፎከርኩ። ስፎከር በቃ መውጣት አለብኛል 2 ወር ነበር ጳውሎስ የሚቆየው። ከዛ መውጣት አለብኝ ስል ዶክተር አቤል የሚባል ክሊኒካል ሳይካትሪ ያለ ዮናታን ተው ይሄ በራስ መተማመን በጣም አብዝተሃል ለካ በራስ መተማመን መጥፎ ነው ገብቷል አላቅም አሁን ከዚህ ሰውጣ ምን እንደሚያጋጥመኝ አይደል ላይፍ ሁሌ እንደ ሳክም አትኖርም ሁሌ እንደ ከፋህም አትኖርም። አሁን አንዳንድ ሰው ሲደሰትም ይጠጣል ሲከፋም ይጠጣል ከባድ ነው። ስለዚህ እንደሱ አይነት ነገር ስለሚያጋጥመህ
ዝግጁሁን መጀመሪያ ስለነቦና አላበ ችግር የለም አልኩ በቃ ከዛ በኋላ ወጥ 6 ወር ሙሉ ያው በለጨ የሚጋብ የሚያወርድልኛል ያው ለመወስወስ አንተ ለመሶሰኝ አርፋል እንጂ መለሳል ምናምን የሚሉናሉ ከዛ ያቀርቡላል ኖላል ውስኪውላ እንደ ዮዮ አቁመምና የክለብ ባለቤት ብዙ አቃሉና ይሉኛል አይ ኖላል ከዛ የሆነ ጊዜ ላይ በቃ 6 ወር ምናምን በቃ አማረብ ተብዬ ምን ተብዬ ቆይቼ እስከ 6 ወር በኋላ ነው አንድ ጓደኞቼም ከውጭ መጥተው ምናምን ከዛ አንድ በጠጣልኩ ጠርሙሷም አማረችኝ አንድ ቢራ በጠጣን ያልኩ ጠጣኝ ትለኛል ዲያል አንሶና አንድ ነው የቀመስኩት እንዴት እንደጣፈጠኝ የሆነ የናፈቅነውን ነገር ስናገኝ እንደደሰተው ነገር እንደዛ አይነት ደስታ ስሜት ነው የተሰማኝ ከዛ ቆይ 2 ልጠጣ 3 ልጠጣ በቃ ዛሬ ኦቨር ልጠጣና ነገ አቆማለሁ ነገ ደግሞ በማግስት ገና ነበር እንደገና ጥምቀት ይውጣስል ተመልሽ አገረሽ ይበሳል ደግሞ ከዛ ለሁለተኛ ጊዜ እጄ ለምኝ ይገባ ኦልስት ጋሚ ይገባ አው እንዶም ሲስተር ብሩክ ነው ብዙ ጊዜ ያገዘችኝ ያን ቀን እንዶም ዋስ ሆና ታሳዝነኛለች ትለኛለች እንኳንም ማሳዘንኳት ከዛ ገባው እና ስልኬን ደብቄ ገብቼ ነበር ልክ 7 ቀን እንደቆየ ጓደኛዬ ደወለ አሜሪካን ባስ የሚሰራ ጓደኛዬ ነው ዮዮ ሰሜን ሸዋ ላይ ለሚ ላይ እንትን አለ የሆነ ዩኤስኤዶች የሚያስመርቁት ሆስፒታል አለ የሁለት ቀን ስራ ነው ምናምን ብሎ አሪፍ ብር ቆንጆ ብር አይጠራብኝ እንዴ አልኩኝና በቃ እሺ አልኩት ሁሌም ስለሚያሰራኝ ስራ ስለሚሰጠኝ እሺ አልኩት ስልክ እኮ አይፈቀድም ነው እኔ ደብቄ ገብቼ ከዛ ሄጂ ዶክተሯን ባክሽ ፍቀጅልኝ ለሁለት ቀን እንደዚህ ምናምን አልኳት ያው ሶሰኛ ብር አይዝም ስለሌለኝ ብሩ አጓጉቶኛል ከዛ ስለጊዜ አይ ከወጣ ነው ተባልኩኝ እንዲህ አይነት ነገር የለም ምናምን ስባል አልፈልግም በቃ አልኩና እንደገና ወጣው ፈርሜ በራሴ ነው የወጣው ከዛ ሶስተኛ ጊዜ ለካገረሸ የመይጣው ቀን ይጀምር በአምስተኛው ቀን ይተወኛል አለ 7 ቀን ሆኖኛል ድኛሉ የሚል ነው ሐሳቤ ስለዚህ አንዳንዴ በጠጣ ምንም አይለኝም ነው ሐሳቡ እሺ ገብቷል ድኛሉ ስለዚህ ምናምን ልክ በሽታ መሆኑን ግንዛቤ አልነበረኝ ስለዚህ በሶስተኛው የባሰ በቃ ለሞት በቃ ጦላለኩ ለሞቅጣል በቃ እስቲ ጅኔው ለትሞት እኮ ነው እንደዚህ በቃ የለም ይቀጣል ሆኖ እጄ በቃ ሰውነት የለ እንዲብገፋይ ንፋስ ቆንጆ ንፋስ ቢመጣ ድንጋይ አርግም ይባል ሰው አይነት ሰው ይሆንኩ ነው የሚመስል በቃ ቀጣልሆኛል ከዛ በኋላ ልብሴ ሁላ ሰፍቶኝ ምናምን እንትንላለሁና በሶስተኛው ግን ተገነዘብኩ ይሄ ነገር በሽታ ነው አልኩ እንደሚድንም አወቅኩ ምክንያቱም ውጪ ሰሆን ማቆም አልችልም ውስጥ ሰሆን ነው ያቆምካለሁት ስለዚህ ይሄ ነገር በፊት ሚነግሩኝ ግን ማይንድ ነው ምናምን የሚል ሐሳብ ነው ያለኝ ከዛ ስላወኩኝ በሽታ ነው አልኩኝ እንደሚድንም አወቅኩ እንደሚያገረሽም አወቅኩኝ ከዛ ደግሞ ራእይ አልነበረኝም አሁን አንድ ሰው ብር ከምሮ ብዙ ሰው አለ ግን ለምን ህልም እንደሚኖር አያውቅም ስለዚህ ያስደስታል የሚባለው ነገር ያው ራእይ የሌለው ሰው ደስታ ስለሌለው ምን ይታያል ተስፋ የለው አይደለ ዝም ብለ መኖር ነው በቃ ብርም ታገኛለህ ምናም ደዩ ዝም ብሎ መኖር አይነት ህይወት እኔ ኖር ያውቃለሁ ከዛ እንዴ ከዛ ያ ሰው ደግሞ አሁን ምን አይበት ቦታ አለ ነበርኩ ይያሉ የሚያወሩ አሉኩ 30 አመት ስንት ድርጅት ነበር የነበራቸው በሶስት ምክንያት ማየውን ቦታ ላይ ሆኖ ህይወታቸውንም ይያጡ ቤተሰባቸውን በትነው ለማንም የማይተርፉ ሆኖ ያሉ ሰዎች አሉ ስለዚህ የኔ ራይ መሆን ያለበት አልኩኛው ፕሮሞሽንም ላይ ስለምሰራ በሚዲያም እየቀረብኩ ይሄን ራሴ ላይ አየሁት ስለዚህ አልገቡት እንደገው ይሄ ሁሉ ሚሊየን ሰው እየሰቃየ ነው በእንግብን እንዳልኩ በያረቀ ቤት በየጠጅ ቤት በየጫት ቤት በየድራፍት ቤት ምን ዳውን ደሞ በትራማዱ በተለያየ ነገር ተከትቧል ብዙ ሰዎችና መውጣት ግን ይፈልጋሉ እንዴት ይውጡ ግን ዛብ የለም ስለዚህ ይሄ ነገር በሽታ ነው በራሴ ላይ ያ ሁለት አመት ቀልድ አይደለም ስለዚህ አልገቡት እንዳይገቡ በየትምርት ቤቱ ከህፃናት ጀምሮ እየሄድኩኝ ሼር አረጋለሁ አሁን ህፃናቶቹ ምን ይሉኛል ከድለኛው እድለኛው ናታን ብዬ ነው አሁን ራሴን መጣረው እና ከድለኛው ናታን ምን ተማራችሁ ሲባሉ በሽታ መሆኑን ተረድተናል እንደሚድንም አውቀናል እንደሚያገረሽም አውቀናል ላልገቡትም ሄደን እኛም እንዳንገባ ጠቅሞናል ላልገቡትም ደግሞ እንነግራቸዋለን ላሉ በልጅነታቸው ሳል ቀድመ መከላከል የገቡት ደግሞ ያዝናን ነው በመክርም በቁጣ መናምን ሳይሆን ውሎይን ነው ሼር ማረገው ነው መካሪም አስተማሪም አይደለም ውሎይን ነው የሚሰማ ይሰማል ማይሰማ ደግሞ አንድ ቀን ሲደርስበት ይሰማል እና ሼር አረጋለሁ ከዛ ደግሞ ከወጣን በኋላ ደግሞ እንዳያገረሽ በምን አይነት መልኩ በጥበብ ላይፍ ረጅም ነች እና በፊት እኔ አሁን ሰው ካልጠጣ እንዴት ሙዚቃ ይሰማል እንዴት ይዝናናል መልሶ ነው እና አሁን ግን እችላለሁ ኖርማል ሆኜ በደንብ እንጆ ያረጋሉ በኋላ ስራይንም ሰራለሁ በመሄድበት ሪስፔክቱ ምኑ የተለየ ነው
ያው ጎበስ ምናምን መጀመሪያና ሶስ ሁለት ልክ ሶጣ ደሞ ከዛ ከሪሃብ ሴንተር ላይ ሶስተኛ ጊዜ ሶጣ እንግዲህ እንደ ተበኩት ለሄድ ይችላል መንገዱ ምክንያቱም አሁን ብዙ ሰው ከማገገሚያ ሶጣ እንዲያረጋሉ ቅዶች ነፋሉ እንትና ያግዘኛል ምናምን ይላል ከዛ ስትሄድ አጠገብ ያሉ የምትላቸው ሰዎች ያሰብካቸው ሰዎች የሉ እኔ ለዛ ዝግጁ ሆኜ ነው ጠውት ምክንያቱም ያሰብናቸው ሰዎች አጠገባችን እንደማይሆኑ ላይፍ ያስተምሮኛል ወደማያቁኝ ሰዎች ነው እድኩት ያው ዲጄነት ያስተማረ ከብዙ ሰው ጋር እጄ ይማላው ተግባብቼ ይኖራል ከዛ ዘህየር ተሞክሮን ሼር ሳረግ በየአንዳንድ ሚዲያ ምናምን ሳንቋቋ ና ሲሉኝ ሲቀም ምናምን ያደገ መጣ ከዛ መጀመሪያ አንተ ሰው ጦሽ እንደ ምናምን የሚሉኝ የነበሩ ሰዎች የለም መጀመሪያ ስነግራቸው አይሆኑ ምናምን የሚሉኝ ምን አይነት ጋንጃ ነፍተሽ ነው ምናምን ይሉኛል ከዛ ያው ትልቁ ነው አልኩት እኔ ሪሃብ ሴንተር ከፍታለሁ ነው ያልኩት ኪሶስ 100 ብር ሳይኖር ከዛ ስል ያግዙኛል አልኳይ የሉም በቃ ታው ሲሪየስ ሆንኩኝ በቃ ላይፌ ወታደርነት ይጠይቃል በቃ ያሰብ ምክንያቱም ዓለም ምድራችን ላሸናፊ ነው ቦታ ያላት ለተሸናፊ ቦታ ይላት ስለዚህ ወደ ሲሄድ አሁን ትልልቅ ቦታ ላይ ስቀርብ መንሰል ለሰዎች ተጣሚ ይሆን ፍቃድ ደሞ እንግዲህ 4 አመት ፈጅቶብኝ ከሁለት አሁን ጉርላ ኢየሱስ ማገገሚያ እና ስልጣና ማዕከል የሚባል ግብረሰናይ ድርጅት ካቋቋምኩ ደሞ 2 አመት አልፎናል እና ልክ ስኬት ላይ ስደርስ ግን እነዛ መጀመሪያ የሳቁብኝ ሰዎች አሁን ያከብሩኛል ምን እናግዝ ብለው ምን እናግዙልኝ ገብቷል እና አሁን ሃፒ ነኝ ብዙ ሰዎችም እየዳኑበት እንዲተሞክሮ ሼር ያደርግን በየትምርት ቤቱ በየምን ብዙ ሰው ግንዛቤ ያገኘ ወደ ጥሩ ህይወት እየመጣ ነው ትምርቱን አቋርጦ የነበረ ልጅ ወደ ትምርት ቤቱ እየገባ በሰቡን በትኑ የነበረ ወንንትን ከአለም ላይ ነው አሁን እኔ ጋር የሚደወለው እና በዚያ አጋጣሚ እናንተንም የጤና ጥበብ አዘጋጅ ደሬም ብዙ ጊዜ ታበረታታይ ነበር አቃለሁ በዚያ አጋጣሚ በጣም ነው ማመሰግነው ዶክተር ሰለሞንም በመንሰራው ስራ ሁሉ እንዲብትሄድ ያለ ብዙ ቦታ ሲጠቁመኝ ሲያገናኘኝ እና አሁንም ደግሞ በመንሰራው ስራ ከጎናችን ነው ከኛ ጋር ሆኖ ያገለግላል በትልቅ ባለሙያ ነው እየታገዘን ያለነውና አሁን ደግሞ ራዕይ ምንድነው ከኢትዮጵያ ሶስት በሽታ ጠፍቶ ማየት ነው ምክንያቱም መዳንም የማይፈልግ ሰው የለም እንዳልኩ ቀደምም ልጁ እንደዚህ ቢሆን በሰበ እንደዚህ ቢሆን ሱሰኛ ቢሆን ደስ ይላልው ቢባል ማንንም አይፈልግም ግን እንዴት ተጠግንዛብ ስለሆነ ይሄን በደንብ እስኪ ገበው ሰው ድረስ አሁን ወላጆች ላይም እየሰራሁ እገኛለሁ ምክንያቱም ማሳሰር አይደለም ይሄ በሽታ ነው ከታከመ ውሳኔ ካለ በቀላሉ መዳን የሚችል በሽታ ነው ውሳኔ ግን ይፈልጋል እና ተግባራዊ ማድረጓን ባለሙያ የሚለንም መስማት ያስፈልጋል እሺ ያው ዮኒ እንግዲህ ብዙ ነገሮችን አንዳንዴ የሚላቸው ነገሮች ሁሉ ወደ ውስጥ ይገባሉና ለዛ ነው ዝም ብዬ ታዳምጣ የነበረው ምናልባት ግን እንደው ተመልካቾችም እንዲረዱት እንደው በዋናነት አንድ ሰው ነው ሱሰኛ ለመሆን የሚገፋፋው ነገር ምንድነው የሚለው ነገር ደግሞ እስቲ እኔ አው ሰዎች ሱሰኛ ለመሆን የሚገፋፋቸው ነገሮች እንግዲህ አንደኛ ብዙ ነገሮች ናቸው ቀድም እንዳልነው አከባቢያዊ ወይንም ደግሞ ተፈጥሯዊ ነገሮች ሊሆኑ ይችላሉና አከባቢያዊ በዛ ብንጀምር ይሻላል ለምሳሌ አንደኛው የፒር ፕሬሸር ምን አለው ነው በተለይ ሱስ የሚጀመረው አዶለሰንት ሆኖ ወይ ደግሞ ከዛ ከፍ ብለው እድሜያቸው 16 17 አካባቢ ነው የሚጀመረው ያኔ ነው ያኔ ደግሞ ልጆች ሃይ ስኩል የሚማሩበት ጊዜ በጣም ህብረት እና አንድነት ላይ የሚሆኑበት ጊዜ ነው ስለዚህ አንዱ ጓደኛቸው ምናልባት ይሄን ነገር የሚጠቀም ከሆነ ሱስ ሌላው ላይ ተጽዕኖ ማድረግ ነገሩ በጣም ከፍተኛ ነው በተለይ የጓደኛ ግፊት በጣም እንትን አለው ሌላው የዚህ ሱስ ምንላቸው ነገሮች በአካባቢ መገኘት ነው አካባቢው ላይ የሚገኝ ሰዎች ለምሳሌ ወደ ምስራቅ ብንሄድ ምናልባት ቀጣል ጫት ሊበዛ ይችላል ወደ ማሐከና ወደ ሰሜን ስንሄድ ደግሞ የሚጠጡ ነገሮች ሊበዙ ይችላሉ አካባቢው አቫይላብል ይሆነ የሚገኙ ነገሮችም እንደዚሁ ጋላጭ ናቸው እዚህ ላይ መናገርን ፈልጋው አሁን እርምጃ የተወሰደ ነው በርግጥ ትምርት ቤት አካባቢ ጫት ቤቶች መጠጥ ቤቶች ጋንጃ ማጨሻ ቤቶች እና ሌሎች ነገሮች በጣም በብዛት አሉ እነዚህ አንደኛ ሰዎችን የሚያጋልጡ ናቸው እና ሌሎችም ደግሞ ቤተሰብ ውስጥ ያለውም ነገር በጣም ወሳኝነት አለው ለምሳሌ ቤተሰብ ውስጥ የሚጠቀም ሰው ካለ ከወላጅ መካከል ወይ ከቤተሰብ የሆነ ሰው ካለ ሞዴል ማድረግ አለ ከዛ ይሄ ለርኒንግ ሞዴል ማለት ነው በእነሱ አምሳል መሄድ አለ ቀደምም ሲባል እንደነበረው እና ልጆች የሚጨናነቁ ከሆነ አስተዳደግ ላይ ያስጨንቀው አሳድገዋቸው ከሆነ ያላግባብ
ሚቀጡ ከሆነ እንዳ ማራጭ የሚያውት ውጪ መውጣትና ሱስን መከተል ነውና እንደ ባዮሎጂካል እንደ ተፈጥሯዊ ደግሞ ተጋላጭነት እጅግ አለ። ተጋላጭነት ለምሳሌ አልኮል ላይ ከወላጅ ወደ ልጅ የሚሄድድሉ 60% ይሻል። ስለዚህ በጣም ከፍተኛ የባዮሎጂካል እንትን እንዳለ እና ያለና አባት ሱሰኛ ከሆነ ልጅ ሱሰኛ ይሆንድሉ እንዴ ከፍተኛ በርቀት ሱስ ሄደ ካልነካው እሱ አይመጣም። አንተ ስትነካ ቅድም ያልናቸው ፋክተሮች እንግዲህ አስተዋጽኦ ያደርጋሉና እነዚህ ነገሮች ሰውን ወደ ሱስ ሊወስዱ ይችላሉ። በነገራችን ላይ ሱስ ምን ነው በመጀመሪያ እንደ ዓለም አቀፍ ጤና ድርጅት ዲፊኒሽን መሰረት አንድ ሰው የሚጠቀመውን ሱስ ከሁሉ priorities ከሁሉ ነገሮች ቅድሚያ የሚሰጥ ከሆነ ሌሎች ነገሮች ቅድሚያ ድሮ ቅድሚያ የሚሰጣቸው ነገሮች ትምህርት ሊሆን ይችላል ሌላ ህይወት ነገሮች ሊሆኑ ይችላሉ ይሄን ሁሉ ትቶ ቅድሚያ ለዚህ ከሰጠ አብዛኛውን ጊዜ ላይ የሚያሳልፍ ከሆነ አንድ ሰው ሱስ አለው ከዛ ደግሞ ስራውን መስራት እና ሌሎችን ማድረግ የማይችል ደረጃ ከደረሰ ቤተሰቡን ቴክየር ማድረግ የማይችል ከሆነ ያው ሱስ አለውና እነዛ ቅድሚያ ያልናቸው ነገሮች ለዚህ ሱስ የሚያጋልጡ ይሆናሉ ባጭሩ ማለት ነው። እንደ በእድሜ ደረጃ መከፋፈል እንችላለን። የትኛው የእድሜ ክልል ነው ሞር ተጋላጭ ሆኖ የሚለው ነገር? አዎ በጣም ቀደም እንደገለጽኩት እድሜያቸው ገና ከ15 በላይ 16 17 ያሉት በጣም ተጋላጭ የሚባሉት እነሱ ላይ ነውና አሁን እንደ ዮናታን አይነት የሚሰሩ ማህበረሰብ ላይ የሚሰራ ስራ በጣም ወሳኝነት አለው። እነዚህ በጎ ፈቃድ ነው እንግዲህ ከዚህ ቀደም ሪካቨሪ ያደረጉ አዲክቶች የሚሰሩት ካፋቸው ሲናገሩ እነሱ የነበሩበትን ህይወት ሲነግሯቸው ልጆች በጣም የመስማት ነገርም አላቸው ህይወታቸው ምንናካል በዛና እንደዚህ አይነት ነገሮችን እኛም እናበረታታለን። በዚህ አጋጣሚ ዮናታንን በጣም ላከብረው ላመሰግነው ፈልጋለሁ። እንዴት እንደጀመረ አቃለሁ እና አሁን ያለበትንም የሚንቀሳቀሰውን ነገሮች አቃለሁ። በጣም በርታ ላዋለሁ በዚህ አጋጣሚ። እኛም እንግዲህ ያው በርታ ጥሩ ነው የሚለው ነገር በዚህ አጋጣሚ በጤና ፕሮግራም ስም መስጋናችንን ልንሰጥ እንፈልጋለን። ምክንያቱም ሱሰኝነት ጤና በጣም በቀጥታም ሆነ በተዘዋዋሪ ጤናን ይጎዳል። በጣም ብዙ ትምባውን ብትወስድ ጫትን ብትወስድ ለዞሮ ዞሮ ጤናን ነው የሚጎዳው። መጨረሻው ኢምፓክቱ ትልቅ ነውና በዚህ አጋጣሚ መስጋናችንን እኛም እናቀርባለን። ቴንክ ዩ ወንደም። ሌላ ግን አንድ ሐሳብ ሊዮኒ ማነሳው ምንድነው? ብዙ ጊዜ እንግዲህ ያው የእናንተ ተቋምም ይሁን የነረተር ሰለሞንም በግላቸውም ያው አገልግሎት የሚሰጡበት የዚህ ኢየሱስ ማገገሚያ ማዕከል እንዳለ ሰምቻለሁ። እንዲሁም ደግሞ ጳውሎስም ዘውዲቱም ይሄ አገልግሎት ይሰጣልና ሌላችሁም በግል እንዲህ አይነት አገልግሎት የሚሰጡ ተቋሞች አሉ። ዋና አላማቸው በእንደዚህ በሱስ ውስጥ የተዘፈቁ ሰዎችን አውጥቶ አምራች መልካም ዜጋ እንዲሆኑ ማድረግ ነው ብዬ ነው እማምነው። የመንግስትም አላማ ይሄ መስለኛል። ግን አንዳንድ ሰዎች የሚሰጡት አስተያየት ደግሞ አለ። ምንድነው? ለምሳሌ አሁን ቀደም ያልናቸው አላማዎች የመንግስትም አላማ ጤናማ ትውልድ መፍጠር ስለሆነ ድረስ ለምንድነው ለምሳሌ ወጣ ስትል ህጻናቶች በየሱቁ ሲጋራ ሲሸጣል ወጣ ስትል በየሱቁ አሁን አንዳንድ ቢራ የሚሸጡ ቦታዎችን ታያለ። ህጻናቶች ሄደው ተልከው ሲገዙ ታያለ። አንዳንድ እንደው አለፍ ስትል ደግሞ ጫት ቤት እኮ እንደማንኛውም ሱቅ በየቦታው ጫት ቤት ተከፍቶ ህጋዊ ሆኖ ሲሸጣል። እና እንደው ይሄ ነገር አሁን መንግስትም ሆነ እንደናንተ አይነት ተቋምም ከያዘው አላማ ጋር አይጋጭም ወይ? ይሄን እንዴት እናስታርቀው? አሁን የሚገርመኝ እንደውም አንዳንድ ጊዜ ስጋ ቤት ምናምን ስገባ ደስ የሚለኝ ምግብ ነው ስጋና ግብትላለሁ። ስገባ ድራፍታቸውን ደርድረው ህፃን ልጅ የ7 አመት የ6 አመት የ12 አመት እንደዚህ አጠገባቸው አድርገው እነሱ እየጠጡ ቢራ የሚያቀምሷቸውም አሉ። ገብቷል? የሚያጠጡቸውም አሉ። ህፃናቶቹ ምንድነው እንደዚህ የምታረጉት ብትላቸው ሊጣሉ የሚደርፉ ሰዎች አሉ። ምን አገባ ይላል። በቃ ነገን በጤኔ ጋር ተመጣለ ምናምን ላሉ ቦዴ ገብቷል። ለልክ ሲያድግ ያው ሱሰኛ ለሙን ትንሽ ቀናት ነው የሚፈጀው። ከዛ በልጅነቱ ከአንድ አመት ከሁለት አመት በኋላ ሌላ ነገር ሊጀመር ትችላለች። ገብቷል? የተቀመጠው ውስኪ ምንም ሊኖር ይችላል ቤት ውስጥ ያወጡ ጧ ወደ ስካር ያ የተለማመድነው ነገር ነው ወደ ሱስ የሚመጣው። ስለዚህ ያን ይገባሃል ላሉ በልቤ ምክንያቱም ሊጣላይ ነው ስነግረው አንዳንድ ሰው የሚሰማ አይደለም። አንዳንድ ሰው ቴንክ ዩ ምናምን ይላል። አንዳንድ ሰው ደግሞ አይሰማም። ሊጣላውላ እንግዲህ ትንሽ ሞቅ ካለውም ጠርሙስ አንስቶ ሊመታም ይችላል። ስለዚህ ምንድነው ላሉ ያ ነገር ለልጆች አሁን እኛም እኔ አሁን አጉቴን አራያ በማድረግ ነው በ7 አመት እንትን ልጆች አራያ እያንዳንዳችን አንተንም ዶክተር ደሬንም ዶክተር ሰለሞንም የሚከተል ጻልጅ አለ
በቃ እሱ እንዳረገው ነው መሄድ የምፈልገው እሱ እንደተማረው ነው መሆን የምፈልገው ምናምን የሚሉ አሉ። ስለዚህ እኛም የሆነ ውሃ ስንጠጣ እንደሱ ውሃ ምናምን ይላል፣ ቢራም ብንጠጣ እንደሱ ይላል። ስለዚህ የምንናገረውን ሁላ ልጆች ፊት ምክንያቱም ልጆች ጋር ነው መጀመሪያ መሰራት ያለው። ያ ነው እያደገ እያደገ መጥቶ ግንዛቤው ካላቸው ምርታማ ትውልድ ይኖራል። አሁን ግን አሳሳቢ ነው አይደል? ሁሉም እንግዲህ በጣም በብዛቱ በቀደም እንደውም ሴቶችና ማህበራዊ ጉዳይ ሚኒስተር ያዘጋጀው ፕሮግራም ነበር እዚህ ባድዋ ፓርክ ላይ። እኔም ተጋብዤ ነበር ከጉድላክ ያው ስራ አስኪያጅ ሆኜ ተጋብዤ ነበርና ሐሳብ እናዋጣ ነበር እንዴት እንከላከል። የተለያዩ የተላልቅ ዩኒቨርሲቲ አስተማሪዎች ነበሩ እና ክብርት ዶክተር ኤርጎጌም እነሱም ነበሩና በጣም ሐሳብ እየተዋጣ ነበር ገብቷል። እና ብዙ ሰው እንዴት እናርግ ነው ግን ምንድነው ይሄንን እንደኛ አይነት ሰው ጠርተው ግንዛቤ እንዲሰጥ ያስፈልጋል። በሱስ ውስጥ የነበረ ሰው አሁን እንደዚህ ወጥቼ በኢንተርቴንመንት አማካኝ ያዝናን ነው ሼር ሲደረግ እንደመካሪም እንዳስተማሪም ሳይሆን ሼር ነው ማረገው። ስለዚህ በደንብ ቢሰራ ጥሩ ነው። እንደዚህ ሼር ማር በየዩኒቨርሲቲው ማሁንን መታደምጡ በየሃይ ስኩሉም በየፕራይመሪ ስኩሉም በየግልም ደግሞ ቢደውሉልን በደስታ ነው እኔ መንከባከበው። ድለኛ ዮናታን ብለው በ0924881562 ቢደውሉልን። እንደገና ደግሞ ይሄ በጎ አድራጎት ነው እኛ በነፃ ነው ማገልገል የምንፈልገውና ያው ዶክተርም ተመጣጣኝ ነው። አሁን እኛ በቢሮ ስለምንሰራ እኔ ግንዛቤውን ከሰጠው በኋላ ደግሞ አሁን በአስር ቀን እንደዚህ ግንዛቤ ሰጣቸውና እየቀን በባለሙያ መገዛ እየቀነሱ በመምጣት የሚያቆሙም አሉ። ግን ደግሞ በጣም አቃተኝ እንደኔ ኦቨር የሆነ ደግሞ አለ ታክሞ። ግን ያ ደግሞ ምንድነው ዝም ብሎ ቢገባውም ግንዛቤ አይኖረውም 90 ምናምን ያገረሻል። ስለሚያገር ግንዛቤ ካለው በቃ ይሄ ነገር በሽታ ነው እንደሚድንም አውቋል እንደሚያገረሽም አውቋል። ከዛ ራእይ ያስፈልጓል ይሄን ገንብቶ ግን በራሱ ማቆም ስላላቃተው ወደ ማገገሚያ ወደ እነሱ ደግሞ ልካለው ማለት ነው። ከዛ ጥሩን ከበካብ ያለው ሲወጣ ሰክሰስ ያረጋል። ላይፍን አሸናፊ ነው የሚሆነው ተስፋም አይቆርጥ ገብቷል። አሁን ወርቅ ቢወድቅ ሰው ያነሷል፣ ብር ቢወድቅ ሰው ያነሷል። ግን ሰው ራሱን ከጣለ ማን ያነሷል? ስለዚህ አሸናፊ ሆነ ነው መገኘት ያለብህ። ለራስህ ስትል ነው ለራስሽ ስቲ ነው ቤተሰቦቼ ይሄን ማረግ ያለብን። ስለዚህ በዚህ መልኩ ሰክሰስ መሆን ይቻላል። ውሳኔ ካለ ተግባራዊ ማድረግ ያንን ደግሞ ፈልጋሉ ብቻ ሰው ከዚህ መዳን ፈልጋሉ የሚልኩ አሉ። ግን ነጋ ቆማል ነገን ይወልዳል። ከዛ እየባሰ ነው የሚመጣው። ብዙ ሰዎች ካፈር ጋር እየተቀላቀሉ ይገኛሉ። ባይምሮ በሽታም ደግሞ እየተሰቃዩ ያሉ ሰዎች አሉ። ግን ያይምሮ በሽታም ይድናል ሲድን ያየው ነው ምንድነው ትክክለኛ ህክምናው ከሱስ ነጻ ሆኖ ትክክለኛ ህክምናቸውን ሲያገኙ አሁን ትክክለኛ ላይፋቸው ውስጥ የገቡ ሰዎች እያዩ ይገኛሉ። ስለዚህ ልብ እንደሚታመሙ ኩላሊት እንደሚታመሙ አይምሮም ይታመማል። ስለዚህ ይዳናል ሱስም ይድናል። አዎ በጣም አሪፍ። እንግዲህ ያው ሰዓታችን ይገድበናል እንጂ ስለዚህ በጣም ብዙ ብናወራው አያልቅም። በጣም ብዙ የሚወሩ ጉዳዮች አሉት። እንደው ግን ፕሮግራማችንን ከማጠናቀቃችን በፊት እንደው ይሄንን ፕሮግራም እየተመለከቱ የሚገኙ የማህበረሰብ ክፍሎች ወይ ሱሰኛ ሊሆኑ ይችላሉ ወይ ደግሞ ሱሰኛ የሚያውቁ ሊሆኑ ይችላሉ። እንደው ምንድን ነው የምትመክሯቸው? እናንተ ጋር መምጣት የሚፈልጉ ሰዎች ሊኖሩ ይችላሉ። ሱሰኛ የሆነ ሰው በምን አይነት መልኩ ነው እናንተ ማግኘት የሚችለው የሚለውን ነገር የተወሰነ ነገር እንበልና ፕሮግራማችን እናጠናቀቅ። እሺ፣ አመሰግናለሁ። በግድጋሜ ቅድም የተባለው ላይ ትንሽ በጨመር እሺ ይቻላል ይቻላል ከሆነ እንደው ያው ሲጋራውም አለ ሌላውም አለና ምንድነው የሚካሄድ ያለው የሚለው ላይ በብዙ ሀገሮች ከኛ ሀገር የተሻለ አቅም ያላቸው ሀገሮች ይሄን ነገር ለመቋጠር ብዙ ሙከራ አድርገዋል በተለያየ መንገድ እና ስኬታማ የመሆን እድሉ ዝቅተኛ ነው። በማቆም በመከልከል በመገደብ የሚደረግ ነገር የለም። የኛ ድርሻ ማስተማር፣ ሰዎች ወደዛ እንዳይሄዱ ጥንቃቄ ይጠብቃል፣ ማስተዋል ይጋርዳል ነው። ስለዚህ እንደዛ እንጂ አሁን ለምሳሌ አስገድደን ሆቴል ብንዘጋ አልኮል አይቻልም ብንል ሰዎች በሰፈር ውስጥ ያመርቱታል። እንደውም በአደገኛ በሆነ ሁኔታ ሰዎች ሊጠቀሙት ይችላሉ። ሌላ ጋንጃ አታረጉም ብትል አይፈቀድም። አዎ አይፈቀድም፣ አሁን ክልክል ነው። ሲጋራም በተወሰኑ ቦታዎች ክልክል ነው እንጂ ጭራሽ ባን አድርገው የማቆም ነገሩ የለም። በተፈቀዱ ቦታዎች ብቻ እንዲጠቀሙ ማድረግ ነው። ስለዚህ በኃይል በጉልበት ማድረግ የሚቻል ነገር
ብዙም እንትን አይደለም ለማለት ነው። ወደኔ ስመለስ እኔ አሁን መሰራው በፕሮባርጆ የአምሮና የሱስ ህክምና ልዩ ክሊኒክ ነው። በሳሪስ አካባቢ ሳሪስ 58 አካባቢ ይገኛል። ሰዎች በ0911346403 ቢደውሉ ቀጥታ ያገኙናል። እዛ ህክምናቸውን የተወሰነ ቀን ህክምና ከትል ያደርጉ ይችላሉ። ስለዚህ ወዛ እንዲመጡ እመክራለሁ። አመሰግናለሁ። አንተ ወክለስ እንደው አገልግሎቱ ማግኘት የሚፈልጉ ሰዎች ከሰኝነት መውጣት ፈልጋለሁ ብሎ የወሰደ ይሄን ፕሮግራም እየተመልከሽ ካለ ምን ያድርግ? ውሳኔ ካለ ሱስ በቀላሉ መዳን የሚችል በሽታ ነው። ስለዚህ እና አገልግሎት ደግሞ የሚፈልግ 0924881562 ብለው እድለኛው ናታን ብለው ቢደውሉልኝ ወደ ጉድላክ የሱስ ማገገሚያ ስልጠና ማዕከል። በዚህ አጋጣሚ ደግሞ ዶክተር ሰለሞን በነፃ ነው ለኛ የሚያግዘን ያለው። ለኛ በእኛ ድርጅት በኩል ደግሞ ሲ ዲስካውንት ነው ገብቷል። ስለዚህ ከሌሎቹ በተሻለ ሁኔታ ጥራት ባለው ሁኔታ አሁን አንዳንዶቹ ጋር ምናየው የሚገቡ ሌላ ማቴሪያሎች አሉ። ስለዚህ ከመዳኒቱ ጋር አይሰራም። ይሄ ደግሞ በደንብ በቃ ካመጋገብ ጀምሮ ካልጋ ጀምሮ ከሻወር ከመዳኒት እንግዲህ እንደ ሰማችሁት ደግሞ በጳውሎስ ሆስፒታልም ብዙ አመት ብዙ ዓለም ላይ በመዞር ብዙ ልምድ ያካበቱ ወንድሜ ነው እና የሚያገዘኝም ከመጀመሪያ ጊዜ ጀምሮ ዶክተር በጣም ትልቁ ለታለብኝ ነው። እግዚአብሔር ያክብርልኝ። በዚህ መልኩ አብረን መስራት እንችላለን። አዎ ማሪፍ። እኛም እንግዲህ ፕሮግራማችንን እንግዲህ ያጠናቀቀ ነው የምንገኘው። እዚህ ስቱዲዮ ተገኝታችሁ ደሬንም ሳላመሰግናል አልፈም እውነት ላቋርጥና ደሬም ቴንኪው በጣም ከበፊት ጀምሮ አቃለሁና በርታ ትለኛለ። በተለያዩ ሶሻል ሚዲያ የምታግዘኝ ነገሮች አሉ። በብዙ ነገርም እያገዝከኝ ነውና ባለፈውም እንደውም አፍሮ ሄልዝ ኢንተርናሽናል ኤክስፖን አዘጋጅተህ እንደውም የጋበዝከኝ አንተ ነዛ ላይ እንድሳተፍ ከብዙ ሰው ጋር እንድተዋወቅ አድርገኸኛል ከኢንተርናሽናል ከሆኑ ሰዎች ጋርና በዚህ አጋጣሚ አንተንም ላመሰግን ወዳለሁ። እናመሰግናለን። እኛ ጊዜያችሁን ሰውታችሁ እናመሰግናለን። እሺ ጊዜያችሁን ሰውታችሁ እንግዲህ እንዲህ ስቱዲዮ መጣችሁ እንደ አይነት ቆይታ ስለአደረጋችሁ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ። ቴንክ ዩ። ተመልካቾቻችን ስትከታተሉ የነበረው የዚህ ሳምንት የጤና ጥበብ ፕሮግራማችን የስካውኑን መስል ነበር። ሳምንት በሌላ ፕሮግራም እስክንገናኝ እስከ ሳምንት ጤና ይስጥልን። ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም የኔን ጉዳይ አይዳሰስም የሚባሉ ነገሮች አሉ። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩና ልዩ ልዩ የጤና ቲፕሶችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን ሰብስክራይብ፣ ላይክ፣ ሼር በማድረግ አብሮነታችሁ አይለየን። ጤና ይስጥልን።